ሰላምታችሁልኝ ውድ ተከታታዮቼ እኔ እግዚአብሔር ይመስገን ሰላም ነኝ እንኳን ወደ እኔ ቻናል በሰላም መጣችሁ ያልኩኝ ዛሬ ደግሞ ይሄ የምታዩትን በጣም የሚጣፍጥ ንፍሮ በሚጥሚጣ ድንች በሚጥሚጣ ድሬዳዋ አካባቢ ተወዳጅ የሆነውን እሱን አሰራር ይዤላችሁ ወደ እናንተ ጋር ብቅ ብያለሁኝ እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ስል ጋበዝኩኝ አሁን ወደ አሰራሩ ይሄው የምጠቀመው የ ቦለቄ ዋይነት ይሄንን ዳጣቆር ያለውን ተጠቀማለሁኝ በመጀመሪያ እንደምታውቁት ጥሬ ነው እንግዲህ ገና ምንም ነገር ያልተዘጋጀ ነው ሙሉ ሂደቱ ነው ተቆር ያለ ነው ይሄ እኔ የምጠቀመው ቀላ ያለው ቢሆን እዛ አካባቢ ቀላ ባለው ነው እኔ እጄ ላይ ያለው ተቆር ያለው ስለሆነ ይሄም ይሆናል የትኛውም መሆን ይችላል ግን ያኛውን ቀላ በሚለው ስላ ምናቀው ወይ ደግሞ ድሬዳዋ አካባቢ ያላችሁት ያንን ካወያችሁት ካወቃችሁት ብዬ ነው እንግዲህ ብዬ ሳይሆን ነው ለማለት ፈልጋለሁኝ ይሄው እንግዲህ በላው ላይ አንዳንድ ነገሮች ካሉ ብድግ ብድግ አረጋለሁ ስፔሻሊ በውጭ ሀገር እንደዚህ ያለ ነገሮችን በመንገዛበት ጊዜ ምንም አይነት ቆሻሻ የላቸውም በጣም ንጹህ ናቸው ኢቭን እንኳን እንዲህ እንኳን ይሁን ውሃ ሲጨምርበት አቧራ እንኳን የለውም ግን እኛ ያወቃል ለምዶ ነውብን በደንብ ባርግተን እናጥበዋለን ሙልጭ አድርገን ማለት ነው እንደዚህ በዚህ መልክ እንደምታዩት ሙልጭ አድርጌ ካጠብን በኋላ ወደ ማጥለያ ላይ በማድረግ አና ምንም በቃ ዝም ብለን ጥብነ መናረገ ይሁንና በደንብ ጥብ አድርገዋለሁ ሙልጭ አድርጌ በመቀጠል እንደዚህ ወደ ድስት ላይ እንገለብጠዋለን እንግዲህ ይሄ ሂደቶቹ ናቸው ከዛ በኋላ የፈላ ውሃ ማዘጋጀት አለብን የፈላውን ውሃ በድስታችን ላይ እንጨምርበታለን በደንብ ጨምረን ከዛ በኋላ ለ24 ሰዓት ከድነን እናስቀምጠዋለን ማለት ነው እንግዲህ ውሃውን ምጥጥ ያረጋል ውሃውን ሲመጥ መልሰን የፈላ ውሃ እየጨመርን 24 ሰዓት እስኪሞላው ድረስ በደንብ ያረግን እንደ ማክያቱን ጥል እንትን ይልና ይመጣውና ወደ ላይ ብቻውን ሆኖ እንዳይቀር ይሄው እንደምታዩት የፈላ ውሃ እየደጋገምኩ እየጨመርኩኝ በዚህ መልክ እንደዚህ ውፍርፍር ብሎ ቦለቄው እንደዚህ በዚህ መልክ አድሯል ለ24 ሰዓት ማለት ነው ስናበስለው በጣም ብዙ ሰዓታት እንዳይወስድብን ያደርግልናል እዛም በቀዝቃዛም በፈላማ በዚህ መልክ አድርገው የሚያዘጋጁታል እንግዲህ እኔ በፈላው አድርጌ እንደዚህ ዘፍዝፈነው ከዛ በኋላ የዘፈዘፍንበትን ውሃ እናወጣዋለን ማለት እናጥበዋለን በደንብ አድርገን እንደዚህ የዘፈዘፍንበትን ውሃ ካጠብን በኋላ በመቀጠል እንደዛው መልሰን ወደ ማጥለያችን ላይ እንገለብጣለን ምክንያቱም እንደዚህ የምናጥብበት ምክንያት ዘፍዝፈነው ስናሳድር የሆነ ጥቁር የሆነ ከላው ላይ የራሱ ከለሩ ነው የሚሆነው ግን ዝቅጤ ማለት ነገር አለው መልሰን አብረን ከነሱን ቀቅለው ብለን ካልን ስንቀቅለው ከውስጥ ይተኛና ያርና እንትን እንዲ ሊሆንብናል ስለዚህ እንደዚህ በዚህ መልክ መልሰን አጥበን ብናስለው ብናዘጋጀው ጥሩ ነው የምለው ያው እንደምታዩት እንዴት ወፍሮ እንደሆነ በቃ ልክ የተቀቀለ የበሰለ ነው ራሱ የሚመስለው ግን በጣም ራስ ብሏል አሁን ውሃውንም እንደዚህ ቀዝቀዝ ያለ ውሃ ነው ጨመርኩበትን ጨምረን ንጥደዋለን ማለት ነው ቢያንስ ለመብሰል ከ5 እስከ 6 ሰዓት ያላነሰ ይወስድብናል ለዛውም ዘፍዝፈ ነው ማለት ነው ባንዘፈዝፎ ደግሞ ብላችሁ አስቡት ሙክክ ብሎ እንዲበስል እንደዚህ ኦልሞስት እኔ ወደ 5-6 ሰዓት አካባቢ ወስዶብኛል እንደዚህ ሳበስለው ማለት ነው እንግዲህ እንደዚህ በደንብ መብሰሉን ውሃ ያፈላን እየጨመርን እየደጋገምን በደንብ ሙክክ ብሎ እስኪበስል ድረስ ይያየን ማሰላለብን እንግዲህ ቦለቄ በደንብ ሙክክ ብሎ ካልበሰለ ጣዕምም አይኖርም አይጣፍጥም አሁን ያንን ውሃ ከጨረሰ ኦልሞስት በደንብ ሙክክ ብሎ በስሏል በቅቶታል አሁን ደሞ ሌላ ቀጥዬ ደሞ ድንች እንጥዳለን ማለት ነው ድንቹንም በእንደዚህ መልክ እናበስላለን ድንቹ እንደዚህ ወጋ አድርገን መብሰሉን ካረጋገጥን በኋላ በመቀጠል አውጥተን እንግዲህ ትኩስ ትኩሱን ነው የሚሸጠው በመንገድ ላይ የሚሸጥ እንደ ፈጣን ምግብ አይነት ሲሆን ድሬዳዋ አካባቢ ጣዋት ላይ ድንቹ ለቁርስ ሰዓት ሞቶ ይሸጣል እንደዚሁ ደግሞ ማታ ላይ ደግሞ ከመክሰስ እንዲሁም ደግሞ እራትን በሉት በቃ ልክ ወደ ከሰዓት አካባቢ ድሬዳዋ አካባቢ ሙቀት ሀገር ነው እንደ ሙቀት ሀገር እንደመሆኑ መጠን ሙቀት ሰጪም ቢሆን ግን በቃ ተወዳጅ እና በጣም ቆንጆ የሆነ የሚወደድ የመንገድ ላይ የሚሸጥ ንፍሮ በሚጥሚጣ እንዲሁም ድንች በሚጥሚጣ ማለት ነው እንግዲህ ንፍሮ በዚህ መልክ ቆንጆ ሆኖ ቦለቄው በስሏል
አሁን አቀራርበን ደሞ አብሮት የሚገቡትን ግባቶች ያረጋግን እናዘጋጃለን ማለት ነው። እንዴት እንደሚያምር ይሄ ዳም ጠቆር ያለ ነው። የዛ ደሞ ድሬዳዋ ላይ ደሞ እንደዚህም ጠቆር ያለውንም እንደዚህም ደሞ ቀላ ያለውንም ሬዱንም ተቀሙታል ማለት ነው። እንደዚህ ደሞ አብሮት ማጣፈጫ እንቁላል የተቀቀለ ቱና ሎሚ ደረቅ ሚጥሚጣ እና ሺትኒ በቤት ውስጥ ያዘጋጀሁት አለ እሱን አቅርቤዋለሁኝ። አሁን እንግዲህ ማጣፈጫዎቹን እየጨመርን አብረን እናዘጋጃለን። እኔ ኦሪጅናሉን በመጀመሪያ ኑፍሮን ትክክለኛውን በቃ ብዙ ሰዎች የምናቀው ብዙ የድሬዳዋ አካባቢ የኖርን የዛ አካባቢ ሰዎች የምናቀውን በደንብ አርግተን እሱን ነው እንግዲህ ማዘጋጀው ማለት ነው። በመጀመሪያ ሚጥሚጣ ኑፍሮ ላይ አደርጋለሁኝ። እንደዚሁም ደግሞ ሺትኒ ጨምርበታለሁኝ። ከዛ በመቀጠል ደግሞ እንደዚህ ደረቅ ሚጥሚጣ እንጨምርበታለን መልሰን ደግሞ። ይህንን መቼም ስታዩት ገና ነው በቃ እንደ ወይኔ የምትሉት። ይሄው ሎሚውን ደግሞ እንጨምራለን። ሎሚውን ከፈለግን ሚጥሚጣውን ከሎሚ ጋር በጥብጠን መጠቀም እንችላለን። እንደዚሁም ደግሞ ማለት ነው። ከዛ በኋላ እንደዚህ ዘይት፣ የወይራ ዘይት ተጠቀምኩኝ። እናንተ በቤታችሁ ያላችሁን ማንኛውንም ዘይት መጠቀም ትችላላችሁ። ያ የጨርሰን የሰራ ነው የኦሪጂናሉ ንፍሮ በሚጥሚጣ ማለት ነው። በመቀጠል ድንቹን ደግሞ በሚጥሚጣም ድንች በሚጥሚጣውም ደግሞ እንደዛው ማጣፈጫዎችን እንጠቀማለን። እንግዲህ ድንች በሚጥሚጣ ወይ ደግሞ የድንች ሰላጣ በሚል ቀደም ብዬ የድሬዳዋ ተወዳጁ ምግብ በሚል ሰርቼ አዘጋጅቼ አቅርቤው ነበር። ዛሬ ደግሞ አብሮት ደግሞ የድንች ሰላጣ ሳይሆን የድንች በሚጥሚጣውን አብሮት ግብዓቶች ተጨምረው ልንበላቸው የምንችልባቸው ነገሮች እንቁላል ተቀቅሎ፣ እንደዚህ ቱናው፣ እንደዚሁም ደግሞ ሌሎች ነገሮችን በዚህ ላይ አቮካዶ መጨመር እንችላለን። ዛሬ እንዲያውም ደግሞ በጣም አድጎ እንቁላል ስጋ ጠብሰን ከጎኑ ከስጋ ጥብስ ጋርም ተደርጎ ይበላል። ስፔሻሊ ቦሎቄው ንፍሮ ማለት ነው ተደርጎ ይበላል። በጣም ልዩ ልዩ የሚጣፍጥ ይኸው በምታዩት መልኩ ማለት ነው። እስቲ ሚጥሚጣ ድንች በሚጥሚጣ ንፍሮ በሚጥሚጣ እንግዲህ ትዝታችሁን እንደማስታውሳችሁና አሁን ራሱ በያላችሁበት ሆናችሁ በምትመለከቱበት ሰዓት ወይኔ እንደምትሉ እርግጠኛ ነኝ። እኔ ሁሌ አምረኝና ሰርቼውን በቤቴ ውስጥ እመገበዋለሁኝ እበለዋለሁ ማለት ነው። እንደ አማራጭ ደግሞ እንደዚህ ነጭ ቲማቲም፣ ሽንኩርት፣ ቃሪያ ድቅቅ አድርጎ ተከትፎ ሰላጣ ከጎኑ አዘጋጅቻለሁ። ይሄ ኦፕሽናል ወይም ደግሞ እንደ አማራጭ ማለት ነው። እላው ላይ ጨምረን ብንበላም ይሄም ተመራጭ ነው። እንዲሁ ደግሞ ይህንን ቦሎቄ ፍጭት ተደርጎ በደንብ ይፈጭና በዘይት ተደርጎ እንደዚህ ቅመሞች ተቀምሞ ዳቦ ውስጥ እንደ ሳንዱች ተደርጎም ይበላል። እንደዛም እንመገበዋለን። በጣም ትወዱታላችሁ። በዚህ አጋጣሚ የድሬዳዋ ሰዎች የሆናችሁ የድሬዳዋ ልጆች የሆናችሁ እንዲሁም ደግሞ ድሬዳዋ ካይመታችሁ በእንግድነትን በምንም አንዴ በልታችሁት ሁሌ ትዝታ እንደ ትዝታ ሆኖ ውስጣችሁ የተቀመጠ ሰዎች ኮመንት መስጫ ላይ እስቲ አውቀዋለሁ ወረ ይህን ንፍሮ በሚጥሚጣ የሚለውን ነገር ድንች በሚጥሚጣ ጻፍ ጻፍ አድርጉልኝ ኮመንት መስጫ ላይ ብዬ ላችኋለሁኝ። እንግዲህ የድሬዳዋው በመንገድ ላይ የሚሸጡ እንደ ፈጣን ምግቡ በመንገድ ላይ የሚሸጡ ፈጣን ምግቦቻችን ይህንን ይመስላሉ። እኔ በቤቴ ውስጥ እንደዚህ አዘጋጅቼ ሰርቼዋለሁኝ። ከወደዳችሁት ላይክ ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ ቪዲዮ እስክንገናኝ ያላችሁ በሰላም ሁኑ።